What's good, everybody? Day natural, YouTube family, chain day natural link. Any then, any in the meantime, Zari Wallace, Lenne Rodno, Yalku Girwallace. But it is such a cousin Ramadaka. And I'm talking to Jim Gavichadak. Zari Jim and Nidalin. Now, Jim, I ከዛስ ዲስመጣ ምንድማረግ አብረን እና ያለ ማለት ነው እና ደግሞ ትንሽ ምለየው ነገር በነጻር እኔ ምን ላርግሽ አሁን ምንም ማለት አልችልም እንግዲህ በነጻ ነው ሲባል ገባሁ በነጻ ነው ግቡ ሲባል ገባሁኝ እላችኋለሁ በነጻ የሆነበት ምክንያት እየተጠራጠራችሁ ነው አንዴ ልተንፈስ በስመ አብ እየተጠራጠራችሁ ነው ሶ እንዴት ነው በነጻ የሆነው ሳመር ነው አሁን ክላስ ምናምን ዝግ ነው ምናምን ነገር So, Planet Fitness is a Planet Fitness is a Tamariuch, August Salasand dress, and then Sartawalt. Bennett A, and it's a room. Here's a chunk of the Tastaka crew below that. Yeah, let's go below that. Well, it's not So, apply. So, Zari just had a racunina. Zari no register at the Rukuyam Ran selling him just. Just because of the year, you started guys. Magwat Chadish, when I'm the girl, you made when I'm set to him. He's a tarama, this man is very good cooking at Louis. Tarara, you Thomas Dadlo. I know. Gundakwinger. Can I start Jammer Reader coming? Phil Levitt Brazar, let's look at Rujum Risaral. And in Alamam Ding Bahala Zout of a tree. Zari Susi, our rugged, you know. And now, I'm not listening to your Bus, I'm set at a cool lighting. And now, Swaskum at address. If at any fetter, I'm not a high am nomino. There shall doing already, just my sugar room, Carina. As an again, Baswaskum at a bunyalachu, Nimachachu. Subscribe, guys. I know. Subscribe, switch. Love you so much. So, I'm going to go to the gym. So guys, there is a lot of scan that you can go. Like scan and get some of the bottom. Oh, really? How can you get your face?
ምናምን የሚል ብዙ ነገር አለ። ዝም ብለሽ ስታርት ተወሽ ይበራ ማለት ነው። ሲበራ ይሄ ታይሙ መስራት የምትፈልግ ታይም እና ሌቭሉ ነው። ሌቭሉን እየጨመርሽ ሲሄድ እየከበረሽ ይሄዳል። እየቀነሱ ሲሄድ እየቀነሱ ማለት ነው። እሺ ይሄ ሌቭሉ ነው። አሁን እየጨመርሽ ሲሄድ ሌቭል 2 ነው። ያ ማለት ይሄንን መገፋበት አቅም እኔማ በሌቭል 5 ነው ሰራ። እሺ ኦ ገባኝ። ሶ ያው ለእግር ነው ጥቅሙ? አዎ ለጀርባ። እሺ ነበር ነው አላውቅም። እዚህ አልሰራም ፓርቲ እሰራለሁ ግን እዚህ ጊዜ ናት ፓርቲ ማለት የምትፈልጊውን እዚህ ጋር ሰሌክት አድርገሽ እዚህ ጋር ቲቪ አለ የሪሞት ነው። እሺ የምትፈልጊውን እኔ በራሱ ሰሙነሽ ግን በጣም እየበረርሽ ከሆነ አቆመት ይከፍለ ሰጥዩ ትብሬ ብሉን እየቀነሰ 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 ከዛስ ከዛ ተቆመው። እስቲ እስቲ እኔ በጣም እንዲያበረርኩ ሆነ ጉጃው ሲቲ እየቀነሰ ሌቭል 5 ሆነ 4 2 1 ያለ ይቆማል። ዋንዴ ሲሆን ጥሩ እሺ ሳይክል ነው ስታ አንስ ጀምር መቁጠር ይጀምራል ማለት ነው። ኦኬ መሞከር አለብን ግን ፋት በር ምናምን የሚለው ይህን ራስሽ ጠብቂ። እንዴት እንደሚበራ ሰግቶሻለሁ። እዛ ስታርት ትያለሽ። እውቀት ትቀስማላችሁ ጋይስ። እንግዲህ እዚህ ጋር እንደምታዩት እየወረደ ነው። ኦኬ እንከፍለዋለን። አቢ ሱን ዝስታ እና ባንቲ ላሰው እስከ ዛሬ ድረስ እዚህ ላይ ሲደፉ ያየሁትን በእውነት ላድርገው። እንዲህ ደግሞ ማታቂ ከሆነ መጠቀም ያቺ ልትይዝ እንደሆነ አይ ነው። ይሄንን እንደዚህ አድርገሽ መጥለስ ይችላል። እሺ ከተደፋሽ ይቆማል። እዚህ ጋር ይሄ ታይም ነው፣ ይሄ ዴስቲኔሽን ነው፣ ይሄ ካሉሽ ነው፣ ይሄ ፊቹ ነው። ያረጋጋ በኖጥቆ ላይ ገሻይነህና እስቲ ሰውዬው አት ሰውዬው በ55 ስፒድ ነው ያለሽ። ስማ ከፖስቱ ይቆማል። ይሄ ስፒዱ ነው ከፍታው ላይ እንዲህ ወደ ላይ እንዲወጣ ከፈለግሽ ይሄን መጨመር። ኦ ተራራ እየሄድኩ እንዲመስለኝ። እሺ እንግዲህ ጋይስ እንደምታዩት እውቀቴን እየቀሰምኩ እገኛለሁ። ኦኬ ፈርስት ታይም ከመጣችሁ ጋር ጋይስ በአንዴ እንደማትለምዱ ልንገራችሁ ማለት ነው። እኔ አሁን እውቀቴ ትንሽ እንትን ስላለች ምናምን ነገር ለማንኛውም ሌላ ይስራ ምድር ዱር ቢሉ ይሄ እንዳለ። እሺ ቀሮ ማሽን ነው ያየሽ ነው። እሺ አቤት ያዳ ቤቶች እጆች አሩሉ ለብል ሰራሪ ወጥቶ እዚ ይሄን ዘርባ ማን ሰራ? እሺ እናንተ ትሰራለህ ካሁን እነዚህ አይነቶች ስለማይወጡ የሆድ እንደዛ አልመሰለኝም ነበር። ይሄ እንደዚህ ነው ማለት ነው ሁሌ ወይስ ብዙ ሰው ይቀንሳል? የ በቃ አሁን ከአንድ ወር በኋላ ምናምን ነገር ጋይስ እኔን አታቁኝም ነው የምላችሁ። በቃ አታቁኝም ነው የምላችሁ። አቤት እኔ እንዲህ ነው የምሰራው
ዛሬ እንደምትዩት የትምህርት ቀን ነው ጋይስ እንዲው ዝም ብዬ እንዳልገባበት ብዬ ከመቀነጣጠስ በሚለው ነው እና ደግሞ ጋይስ እንትኔን ሄድፎኔን ረስቼ ነው መጣውትና ቻርጅ አድርጌ ማለት ነው ቻርጁ ላይ ረስቼው መጣሁ እዚሁ ነበር ለዚህ ልጠቀመው ነበር ቻርጅ ያረኩት ነው አንገር ወዲያ ረሳሁት ችግር የለም በሚለው እንግዲህ እንግዲህ ጂም ምን ይመስላል የሚለውን እያሳያችሁ ነው በያስባለሁ ሆኝ እንደምትዩ ከተጠቀማችሁ በኋላ እንደዚህ አጥድታችሁ ነው የምትሄዱት ሁሉንም ቦታ ማለት ነው እኔ አሁን የምሰጋው ነገር ይሄን ዩቲዩብ ቪዲዮ ሰራ የዚህ ጂም ጩኸት ኮፒራይት እንዳይለኝ ነው እኔ በቃ ኮፒራይት ማስተካከል ነው ስለቸኝ በቃ ሰዓት ልትለይ ነበር እኮ ምንድነው የሚያረጋላል ሶ እዚህ ጋር እንደምታዩት እንግዲህ የአሜሪካ ጂም እና ኢትዮጵያ ጂም እንዴ እንደሚለያይ ባላቀም ምክንያቱም ኢትዮጵያ ጂም እጅ ስለማለክ ይሄንን ይመስላል ማለት ነው እንግዲህ ምርጥ ያንስ ነው እኔ በፈርስት ታይም አስተያየቴን ስሰጥ ምርጥ ነው ላለሁኝ ግን እዚህ በደንብ ፐርፌክት ለመሆን አንድ ሳምንት እዚህ መጣት አለባችሁ ላይክ እቃዎቹን ምኖቹን ለማወቅ ማለት ነው ለዛ ነው እንጂ በቃ ምርጥ ናቸው እንዳለብኝ ነው ማስበው ሶ እቃዎቹ ደግሞ እንዴት እንደሚሰሩ ማጣቆፈ ሆነ ማለት ነው አሁን እንደኔ ማለት ነው እዚህ ጋራ ስካንም ይደረጋል ማለት ነው ዳውንሎድም ታርጉት አፕ አለ እሱ ውስጥ ገብታችሁ ስካን ስታደርጉት ኦር ደግሞ በኖርማል ካሜራም ስካን ስታደርጉት ታዩታላችሁ ማለት ነው ቪዲዮ አለ እንዴት እንደሚሰራ ምናምን ነገር ይሄ እቃ አሁን እንዴት እንደሚሰራ ነው ያሳያችኋል ማለት ነው እነዚህ እቃዎች ላይ ዳላ አለ ማለት ነው እንደዚህ አይነት ሶ ዩ ጋይስ ስካን እየሰሩት የነበረው ማለት ነው መቅረጽ አልቻልኩም ሰዎች ስለነበሩ ግን እዚህ ጋር አሁን ብዙ ሰው ስለሌለ ያሳየዋችሁ ነው ላይክ አሁን ይሄን ነው እየሰራ ያለሁት እና ቀልጫለሁ ለበላችሁ እና እዚህ ጋር እንደምትይ በቃ ጀስት ይሄን ነው መስራው ሌቭል 2 ላይ ነው ያደረኩት ምናምን ነገር እንዲህ ብላችሁ እዚህ ወቃችን እየሰራሁኝ ይገኛለሁ እና እንደምታዩት ነው ህዝቡ ይሰራል ለምላችሁ እዛ ጋር ያንን ሞክሬው በቃ እና አጫጭር የሆናችሁ ሰዎች ዶንት ወሪ እዚች ጋር ማስተካከል ትችላላችሁ እግሪ ያልደርስ ብሎ ማለት ነው ውርደት ነው አስጠግቼው ነው እንትን ያልኩት እየተሰራ ነው ላችኋለሁኝ አሁን ደግሞ የፑል አፕ ሰዓት ነው ድምጼ በቀነሰባችሁ ቁጥር ጋይስ አሁን ብቻ ከገባሁኝ አንድ ሰዓት ተኩል ነው ሊሆነኝ ነው ግን ቪዲዮ ግን ያው አጨጨራጨጨር ያደርኩ ስለሆነ እንጂ እዚህ ሁለት ሰዓት ሊሆነኝ ነው ግማሹ ሰዓት ሲያስተምረኝ ግማሹ ሰዓት ደግሞ እየሰራው ነው ግን ቀላል ነው ምላችሁ ጋይስ ያው ለጤናችሁ ጀምሩ ነው ይሄ ቪዲዮ ያያችሁ ከሆነ በቃ መልክት ነው ጋይስ ለእናንተ ጀምሩ በቃ ያልጀመራችሁ ሰዎች ጀምሩ እንዴለም እሺ እንደሰልፍ አልደርስበትም ታውቃላችሁ ጽዳት ሰው ስትሆኑ እንግዲህ ማደርሱበት እናንተ ጽዳታችሁ እንዲሳተጽዱ ባለፈው አብዩንም አንኑ ሳይጽዱ ይሄ ጋይስ ጣርቷችሁ ማለት ነው ይሄን አጽዳችሁ ይሏችሁ ያለላሉኝ የፈጠነ ነው እንጂ ማጸደው ብሮ እኔ ሁሉ ማጽዳት ነው የምታወቀው እለዋለሁ ማለት ነው ውሃችን መስት ናት ጋይስ መስት እያት እኔ ቪቲ እያት እንደኔ ነው የምትሰሪ መቻት ጋይስ ፎቶ ስትነሳ ይዋት እያት ባላስጤ አሪ መቻ ታያችሁ እቺ ነው በቃ እንቺ ጠርጭ ሃይ ሃው አር ዩ ምናምን ነገር ብያት ነው ጎበዝ ተመልከቱ ሰው የ85 ይሰራል እኔ የ25 ነው ሰሪ ነበር ጎበዝ ብሮ አስጠራኝ ስሜን ጎበዝ በቃ አይ ሶ ጋይስ አሁን ይቀረኝ አንድ 10 ደቂቃ 15 ደቂቃ ምናምን ነገር ነው ይቀረኝ ልወጣ እና እንዴ ሲደክማችሁ ማለት ነው እዚህ ጋር መጣችሁ በቃ ቁጭ ትላላችሁ ገባችሁ አይደል እዛ ጋር የሚሰሩትን እያያችሁ እነሱን እያያችሁ እናንተ እዚህ ጋር እንደዚህ ከዛስ ደሞ ለተቀመጥኩ በብቻ ማጸዳውን ነገር ደሞ ታስቡታላችሁ ማለት ነው እና እዚህ ጋር እንደምታዩት አሁን ለምሳሌ ኢማሽን እንዴት እንደሚሰራ አላቅም
እዚህ ጋር አለላችሁ እንደምታዩት ግን ደክሞኛል። እግሬ አይንቀሳቀስም አሁን ምክንያቱም በመጀመሪያ ቀር ጋይስ ብዙ መስራት የለባችሁም ሰው ለዛ ነው ብዙ ማልሰራው ግን ያው ከበቂ በላይ እንደሰራ አቃለሁ ይገርማችኋል። ከዚህ በላይ ከሰራሁ እግሬ በቃ እንደማይንቀሳቀስ ስለተረዳሁኝ ማለት ነው። አሁን ረፍት ላይ ነኝ እራችኋለሁኝ። ሶ የሚያጓራኝ ሰው ፈልጋለሁ ጋይስ። እስቲ አንድ ጓደኛ ፒክ አድርጉልኝ። አሁን ይሄን ሰውዬ ልጥራው ጋይስ ልጥራው እና ለበለው እንደምታዩት ሎሊ ያልኩኝ ይገኛለሁኝ። ሶ እንግዲህ አሁን ደግሞ እንነሳና ደግሞ እንስራ ሌትስ ጎ በሰማ ምን ውስጥ ነው የገባሁት? ጌታ ሆይ ድረስ። አቤት ውርደት፣ አቤት ፍጥረት። ተደ ላጽዳልሽ አለችኝ ጋይስ። እንደምታዩት ጥሩ ሰዎች ናቸው። ቴንክ ዩ ድክ ምን ያለኛል ላጽዳልሽ ትለኛለች። እኔ ለራስ እንዴት እንደሚሰራ አላውቅም። የኔ እናት የኔ እናት እስቲ እንማር እዚህ ጋር እንዴት እንደሚሰራ ምናምን ደግሞ። እሺ እዚህ ጋር እንደምንቀመጥ አውቃለሁኝ። ከዛስ ደግሞ ምንድን ነው የምናደርገው ማለት ነው? ኦ ጀስት ይሄን እንደዛ ዘ ማድረግ ነው ማለት ነው። ብሮ ልቀንሰው እዚህ ጋር የሚያክል ኪሎ ነው 15 እቺንም ላወርዳት አነስኩኝ ታውቃላችሁ። ሰብስክራይብ አርጋል ሰብስክራይብ አርጉ። እስካሁን ላይ ያደረጋችሁ ሰዎች አርጉ። አጥተከ ያንተ ስልክ አላሳከሩ ስታናድ እግሬ ታመመ። ወጣ ስትወጣ ደውል። አምስት ስለሆነ የምትመጣው ባሷ እሺ። ሶ ዩ ጋይስ እንዳልኳችሁ እሺ፣ ጸረ ካረኩ በኋላ ወደ ሻወር ይገባለሁ ማለት ነው። እግሬ እየተንቀጠቀጠ ይገኛል። ሎከራችን ይሄን ይመስላል ጋይስ። እንደምታዩት ካሜራ እንዴ ነው የሚዘው እዚህ። and then ይሄ ደግሞ ሻወር ቤት ነው ማለት ነው። እንግዲህ ከነውስጡ እየሳያችሁ ያለሁት እንደምታዩት ምንድነው እና ይሄ ደግሞ ምንድነው አብረን እንየው። ምንድነው ይሄ ሻወር ቤት? ልብስ መቀየሪያ ነው። ምርጥ ነው፣ ምርጥ ነው። ጥሩ ነው፣ ጥሩ ነው። ጎብኝ እስቲ በእናታችሁ። አቤት ሲደርስ እዚህ ነው ማለት ነው። ልብስ የሚቀይረው ምርጥ ነው፣ ምርጥ ነው። ሁሉም አሪፍ ነው። እንግዲህ እንደምታዩት ወተናል፣ ወተናል። አሁን ደግሞ ወዴት ነው ብጫው ማለት ነው? ባሷ እንዳታመልጠኝ። ከአምስት ሲል ለምትመጣው አሁን ከ55 ነው እና የፈጠነ ሩጭ ካልደረስኩባት ለራሴ እግሬ ተሰብሯል። እንኳን ወደ እሷ ልሮጥ በናተች ብትመጣልኝ ራሱ ደስ ይለኛል። እዚሁ ነው ማለት ነው። ለምን ለዛሬ ብቻ ኡበር ቤት ደስ ይለኛል እንደዚህ ደግሞ። ለማንኛውም እሷ ትመጣለች። እሷ እንዳታመልጠኝ እየሮጥኩ እገኛለሁ ጋይስ። ይመቻችሁ። ሶ ከዛሬ እንትን የተማርኩት ነገር ቢኖር መጀመር እንዳለባችሁ ነው። እና ሁለተኛ ነገር ደግሞ ጋይስ እመኑኝ፣ ይህን ማንም አይነግራችሁ። እኔ ማንም ስነግሬ ማለት ነው አሁን ሻርሰል ገባ ጋይስ። አንደኛ ነገር ሳሙና ረስቻለሁ። ሻወር ጄል ምናምን ረስኩ።
በቃ ምንም ነገር ፎጣ ብቻ ይዝንት ይጣጣይ ይመጣይ ማለት ነው። እንዴት ትትሉ በቃ እዚሁ ያላችሁ መስሎኝ ማለት ለክ ተቀምጦ የታሸገ ተቀምጦ አንስታችሁ ሰሙን ሆነ ነው መስሎኝ ነበረ። ግን እንኳንም ይዤ አልመጣሁም። የቤቴ ብታጠብ ይሻለኛል። ልታጠብ አልታጠብ እያልኩ በቃ ልታጠብ ብዬ ስገባ ሳሙና የለም በሚለው እረስቼ ምናምን ነገር ሰው ይሄንን መርሳት የለባችሁ። ሌላ ደግሞ ምን ምላችሁ ነገር አለ፣ እስካን ምናምን ስታደርጉ ደግሞ እንደኔ ፋራ እንዳትሆኑ ማለት ነው። ገባችሁ? እኔ መጀመሪያ እስካን ሳደርግ ማለት ነው እስካን አረግ ቆማለሁ ማለት ነው። ሌሎቹ እስካን እያደረጉ ነው ለጥብስ እስካን አረግ ቆም እንዲህ ማለት ነው። ከዛ እየነከስኩ ነው በዚህ እና ጀስት ላይክ እስካን አድርጋችሁ ቀጥታችሁ እንትን ይዙ። እኔማ ላይክ ገባችሁ ጩኸት ስለነበረ ደግሞ እስካን እንዳረገ አልሰማሁም፣ አይሰማም ሲጀምር እና እስካን ሲያረገ ጥይን ይላል። እኔ እስካን ያላረገ መስሎ ሴትዮ ጥያቄ ጠይቀኛለች ብዬ ጠብቃታለሁ። ጸጥ ጸጥ ሁሉም እስካን ያደርጋል። ደግሞ ከፊት ለፊት ረፒስ አልኳቸው። ያው አትቺ መቀመጫ በእናታችሁ ዌልካም ቱ ዩ ዋልዶር ጃይንት ይላል። ጃይንት ባይ ዘ ወይ እዛ ጋር አለ ጋይስ። እና እንዳልኳችሁ ባሱ አሁን ከዚህ የት እንደሆነ ምናምን ነገር አሁን ማውቀው ታሪክ የለም። ለምዳለሁ ብዬ አስባለሁኝ። በአንድ ሳምንት ውስጥ መንገዶች ምናምን አውቃቸዋለሁ ብዬ አስባለሁ። ከዚ ባስ ተጠቅሜ ስለማላውቅ ማለት ነው። ታውቃላችሁ ገና ይሄ ሶስተኛ ነው ምናምን ነው። ለዛ ነው እንጂ ማለት ነው። ኑ ብቻ እናንተ፣ እኔ ነው የምወስዳችሁ። አንድ ፈጣሪ ብቻ የሚያውቀው ነገር ደረጃ ምናምን ነገር አሁን እንዴት እንደምወርድ ነው። ከዚች ላይ ውርድላለሁኝ። እናቴ እግሬ ቀጠቀጠች እና እላችኋለሁ፣ ዛሬ ተሰምቶኛል ብዙ ነገር እንደቀነሱ ምናምን ሼፓም እንደሆንኩ ምናምን ተሰምቶኛል። ከተሰማችሁ ኮሜንት ላይ ጻፉልኝ፣ ችግር የለም። ባይሰማችሁም ለሞላሬ ስትሉ አዎ ተቀንሰሻል ምናምን በሉ። እንድቀጥል ነገም እንድመጣ ማለት ነው። እስቲ ባሷን ደግሞ እንጠብቃት። ባሴ እንግዲህ እየሄደች ነው ጋይስ። ሰፈር ይደርሻለሁ እንግዲህ እንደምታዩት ብዙዎቻችሁ ጂም ከመጣችሁ በኋላ ስሜታችሁን በጣም ተጋርቻለሁ። ምክንያቱም ምንድነው ምግብ አሁን ምንድነው የራበኝ ምግብ ነው የምፈልገው። አሁን ምግብ ነው የምፈልገው፣ በቃ ምግብ ብቻ። ሶ ቤት ገብቼ ምናምን ነገር ያለው ነገር ምናምን ኩክ እናደርጋለን ማለት ነው ጠዋባችን። የዛሬ ቪዲዮ ይህን ይመስል ነበረ። እንደተመቻችሁ ተስፋ አደርጋለሁ። እንግዲህ ጋይስ ወዳችኋለሁ ሁላችሁንም። በጣም በጣም አድርጌ አመሰግናለሁ ስለተመለከታችሁት ይህንን ቪዲዮ እስከ መጨረሻው ድረስ። ወዳችኋለሁ ሁላችሁንም። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ። ባይ። ሰብስክራይብ ማድረግ እንዳትረሱ። ይህ ቪዲዮ ከተመቻችሁ ሰብስክራይብ እና ላይክ አድርጉ ፕሊስ። ወዳችኋለሁ ጋይስ ሁላችሁንም። Bye.